ሰላም እንዴት አላችሁ? በዛሬው የቱቶሪያል ቪዲዮ ከጉግል ክላስሩም ላይ እንዴት ፈተና መፈተን እንደምንችል አብረን እንመለከታለን። ያው ሁላችሁም እንደምታውቁት ጉግል ክላስሩምን በሁለት መንገድ አክሰስ ልናደርገው እንችላለን። የመጀመሪያው ከኮምፒውተራችን ላይ ሲሆን ሁለተኛው ደግሞ ከሞባይል ስልክ ላይ ይሆናል። መጀመሪያ የምናየው ከኮምፒውተራችን ላይ ሆነን ጉግል ክላስሩም ሴክሽናችን ላይ ገብተን እንዴት ፈተና መፈተን እንደምንችልና ምን አይነት ፕሮሲጀሮችን መከተል እንዳለብን እናያለን። ይሄንኑ ደግሞ ሞባይል ፎን ላይ ሆነን ጉግል ክላስሩማችንን አክሰስ እያደረግን እንዴት ፈተና መፈተን እንደምንችል አብረን እንመለከታለን። ይሄ ቪዲዮ ሙሉ በሙሉ ተማሪዎችን ይመለከታል ማለት ነው። እዚህ አብራችሁን ቆዩ። እንደምንመለከተው እዚህ ጋር እኔ ጆይን ያደረኳቸው ክላስሩሞች ይገኛሉ። ፈተናው የሚሰጥበትን ክላስሩም አይደንቲፋይ ማድረግ ይጠበቅብናል። ለምሳሌ if I am second year extension accounting ከሆንኩኝ እና እዚህ ውስጥ ከሆነ ፈተናው የሚሰጠው ይሄንን መረጃ ቀድሜ ማወቅ ይጠበቅብኛል ማለት ነው። ከዛን በኋላ ፈተናው የሚሰጥበት ክላስሩም ውስጥ እንገባለን። ክላስሩም ውስጥ ስንገባ ያው እስካሁን ድረስ ስንጠቀምበት የቆየነው ክላስሩም ስለሆነ እዚህ ውስጥ አታች የተደረጉ ማቴሪያሎች እና የተከናወኑ ኮሚኒኬሽኖች በሙሉ መቀመጣቸው አይቀርም። ስለዚህ ስክሮል ዳውን አድርገን ታች ድረስ መሄድ ይጠበቅብናል ማለት ነው። እንደምትመለከቱት ይሄ ብዙ ኮሚኒኬሽን የሌለው ፈተናው ብቻ አታች የተደረገበት ክላስሩም ነው። እዚህ ፈተናውን እዚህ ፊት ለፊት እናገኛለን ማለት ነው። ሴክሽናችሁ ስትገቡ just expect such posts እሱን ክሊክ አድርገን እንገባለን። ወይም ደግሞ አክቹአሊ ፈተናው የሚጀምርበት ሰዓት ገና ከሆነና የገባነው ከፈተና ሰዓት በፊት ከሆነ ምንም ፖስት ላናገኝ እንችላለን። ስለዚህ ፈተናው የሚጀምርበትን ሰዓት በትዕግስት መጠበቅ ይኖርብናል ማለት ነው። ዋንስ ፈተናው ፖስት ከሆነ በኋላ ወይም ስትሪሙ ላይ ከመጣልን በኋላ ቀድሜ ባሳየኋችሁ መንገድ ክሊክ አድርገን ይሄንን ክሊክ አድርገን እንገባለን ማለት ነው። እንደምናየው ሚድ ኤግዛም please click the link below ሚላለ ሌሎች ዲስክሪፕሽኖች ከተቀመጡ እዚህ በአግባቡ ማንበብ ይጠበቅብናል ማለት ነው። ይሄንን ሊንክ ክሊክ አድርገን እንገባለን ወደ ፈተናው። ፈተናው እንደምትመለከቱት ኦሬዲ ፕሪፔርድ ሆኖ መጥቶልኛል። እንደምናየው ብዙ የሚጠይቁ ነገሮች አሉ። ለምሳሌ እዚህ ጋር ጀነራል ዳይሬክሽኖች አሉ። እነዚህ ማንበብ ይጠበቅብኛል። ላይክ ኤግዛሙ ምንድነው ዛሬ የሚፈተነው ላይክ አድማስ ዩኒቨርሲቲ ስኩል ኦፍ ግራጁዌት ስተዲስ ዲፓርትመንት ኦፍ ኮምፒውተር ሳይንስ ቤዚክ ኮምፒውተር ስኪል ሚድ ኤግዛም። አክቹሊ ይሄ ለምሳሌ ያክል የተቀመጠ ኤግዛም ነው። ኮርስ ታይትላችንን እዚህ ቼክ ማድረግ ይጠበቅብናል። ጀነራል ዳይሬክሽኖችን ካነበብን በኋላ የሚቀጥለው እንደምታዩት ኢሜል አድሬስ ይላል። እንደዚህ አይነት ምልክት ያለባቸው ወይም ደግሞ ስታር ምልክት ካለባቸው they are required እኛ ማስገባት ይጠበቅብናል ማለት ነው። ኢሜል አድሬስ የራሳችንን ኢሜል አድሬስ ብናስገባ በኋላ መምህሮች ውጤታችንን በዛ ኢሜል አድሬስ ሊልኩልን ይችላሉ ማለት ነው። ኢሜል አድሬሳችንን እናስገባለን። ከዛን በኋላ ፉል ኔም ማስገባት ይጠበቅብናል። then አይዲ ቁጥራችንን ክላስ ላይ የምንጠቀምበት አይዲ ቁጥር እሱን እናስገባለን። then ዲፓርትመንት ብሎ ያስመርጠኛል። እንደነገርኳችሁ ይሄ ለምሳሌ ወይም ደግሞ ለትሬኒንግ የተዘጋጀ ፈተና ስለሆነ የእናንተ ዲፓርትመንት እዚህ ጋር ላይኖር ይችላል። ፈተናዎቹ ሲዘጋጁ ግን ይሄን በጥንቃቄ ስለሚዘጋጁ ዲፓርትመንታችሁ ይገኛል። ከዚህ ውስጥ የእናንተ ዲፓርትመንት ትመርጣላችሁ ማለት ነው። ኤምኤስሲ ኮምፒውተር ሳይንስ የሚለውን መርጬ አልፋለሁኝ። then ቀጣይ ሴክሽን የሚል ጥያቄ አለ። ሴክሽን ላይ በጣም ጥንቃቄ ማድረግ ይጠበቅብናል። ሴክሽን ስናስገባ በትክክል የኛ የሴክሽን ኮዱን ሙሉ በሙሉ ማስገባት ይጠበቅብኛል ማለት ነው። ሴክሽን ኮዳችሁ አንድም አይዲ ካርዳችሁ ላይ ይገኛል፣ ካልሆነም ደግሞ ከጓደኞቻችሁ ወይም ደግሞ ከሚመለከተው ክፍል ሴክሽን ኮዳችሁ መውሰድ እንዳትረሱ። ሴክሽን ኮድ ለምሳሌ እዚህ ጋር እንደምታዩት M12 1 PGEB 10 ከሆነ ይሄ ማለት መገናኛ ካምፓስ በ2012 የገባ ተማሪ ነው። አንደኛ ዓመት ፖስት ግራጁዌት ኤክስቴንሽን MBA ሴክሽን 10 ተማሪ ነው ማለት ነው። ስለዚህ ሁላችሁም እንደዚህ አይነት ሴክሽን ኮድ አላችሁ። እቺን ሴክሽን ኮድ በስትክክል ማስገባት ይኖርባችኋል ማለት ነው። በኋላ ይሄ ፈተና ሲታረም መምህራኖች በሴክሽናችሁ ስለሆነ ፈልገው የሚያወጡት ያንንም ጥሩ አድርጎ ለማስኬድ ይሄ የእናንተን ትብብርም በዚሁ ጠይቃለሁኝ ማለት ነው። ሴክሽናችን እንደዚህ ካስገባን በኋላ ቀጣይ ፕሮግራም ይላልኝ። ፕሮግራም ሬጉላር ኦር ኤክስቴንሽን
እንደምታዩት ሴክሽን ኢ ይላል። ይሄ ማለት ኤክስቴንሽን ነው። እዚህ ኤክስቴንሽን ይላል። ትክክለኛውን የእናንተን የሴክሽን የፕሮግራማችሁን ታስገባላችሁ። ዴን ሴንተር ይላል። መገናኛ መካኒሳ ኦር መቀሌ ሴንተር በመምረጥ ኔክስት እንላለን ማለት ነው። ከዚህ ውስጥ የሆነ ነገር ሳንሞላ ለምሳሌ ሴክሽኑን ሳንሞላ ኔክስት ብንለው አያስኬደንም ወይም ያልሞላ ነው እንደዚህ መልሶ ያሳየናል ማለት ነው። ስለዚህ ኔክስት ትሉት ካስቸገራችሁ ወደ ላይ ተመልሳችሁ ያልሞላችሁት ነገር ካለ እሱን ሞልታችሁ ማለፍ ይጠበቅባችኋል። ሴክሽን እንደገና ልሙላለትና ኔክስት ብዬ ሄዳለሁ። ስለዚህ ፈተናው ከዚህ በኋላ እናገኘዋለን ማለት ነው። የመጀመሪያው ሴክሽን ካየነው መልቲፕል ቾይስ ኩዌሽን አለ። ስፔሲፊክ ዲስክሪፕሽኖችን ወይም ደግሞ እዚህ ጋር የሚቀመጡ ትዕዛዞችን ይኖሩልኛል። ፕሊዝ ክሊክ ኦን ዘ አንሰር ኦፍ ዮር ቾይስ የሚል ነገር ተቀምጧል። ስፔሲፊክ ዳይሬክሽን ከዚህም በተለየ መልኩ ሊቀመጥ ይችላል። እሱን ካነበብን በኋላ ወደ ጥያቄዎቹ መግባት እንችላለን። አንድ ጥያቄ እንደምትመለከቱት የራሱ ጥያቄ ይኖራል። ይቺ ምልክት ማለት ጥያቄውን መመለስ አለብኝ ማለት ነው። ወደ ሌሎች ጥያቄዎች ሌሎች ሴክሽኖች ላይ የሚገኙ ጥያቄዎችን ለመስራት ከፈለኩኝ እነዚህን መልሶች እየሰራሁ ማለፍ ይጠበቅብኛል ማለት ነው። እንደምታዩት የጥያቄው ፖይንት ወይም ደግሞ ቫልዩ እዚህ ጋር ተቀምጧል። 2 ፖይንት ይኖራል ይሄ ጥያቄ ማለት ነው። one of the following is not an input device የሚል ጥያቄ አለኝ። ከዛም አማራጮች አሉኝ። ከአማራጩ የምንፈልገውን ወይም ትክክለኛ የምንለውን እሱን መርጠን እናልፋለን ማለት ነው። እንደዚህ አድርገን ሁሉንም እንሞክራለን። ይሄ ለፕራክቲስ ስለሆነ ጀስት እነሱን ሞልቼ ልለፍ። ኦኬ እንደምታዩት ጥያቄው ጨርሻለሁ። ጥያቄው እስከሚያልቅ ድረስ ወደ ታች እየሄድን እንሰራለን ማለት ነው። ሰብሚት ካደረግን አንድ ጊዜ ነው ይሄን ጥያቄ መስራት የምንችለው። ሰብሚት ካደረግን በኋላ ምንም ነገር ማስተካከል ስለማንችል ሰብሚት ከማለታችሁ በፊት እባካችሁ ያልሰራችሁት መልስ ካለ የምታስተካክሉት የምትቀይሩት መልስ ካለ ቀድማችሁ ማስቀመጥ ወይም ማስተካከል ይጠበቅባችኋል ማለት ነው። ጥያቄዎቹን ሰርተን ከጨረስን በኋላ ሰብሚት የሚለውን በተን እንጫናለን። እንደምታዩት you have successfully submitted your exam good luck ብሎ አስቀምጧል ማለት ነው። ስኮራችሁን እዚሁ ማየት ትችላላችሁ። view score እዚህ ጋር እንደምታዩት በአጠቃላይ ከ10 8 አግኝታችኋል ማለት ነው። ስለዚህ ወዲያው ተፈትናችሁ ውጤታችሁንም እዛው አይታችሁ መሄድ ትችላላችሁ። ኢሜል አድሬስ እዚህ ጋር ቀድም ያስገባነው ነው። መምህራኖቹ ካዩት በኋላ መልሰው ፊድባክ ሊልኩልን ይችላሉ ማለት ነው በዚህ ኢሜል አድሬስ። ይሄን ይመስላል። ይሄ የሰራነው ስራ ነው። ላይክ የመለስኳቸው መልሶች እዚህ ጋር ማስተካከል አንችልም። ጀስት ለማየት ያክል ነው። ሰብሚት ካደረግን በኋላ ለዚህ ሪቪው ማድረግ እንችላለን የሰራነውን ስራ ማለት ነው። ወደ ክላስሩሙ ልመልሳችሁና እንደገና ክሊክ አድርገን ለመፈተን ብንሞክር ምን ይላል? you have already responded። ስለዚህ መላክ የምንችለው አንድ ጊዜ ብቻ ነው ማለት ነው። ከዚህ ጋር ሆነን ስኮራችንን እየጠየቅነው ነው። ስኮራችንን እንደዚህ ማየት እንችላለን። የመለስነውን መልስ ሪቪው ማድረግ እንችላለን ማለት ነው። ስለዚህ አንድ ጊዜ ብቻ ስለሚፈቀድልኝ በጥንቃቄ ሰብሚት ማለታችሁን እንዳትረሱ በዚሁ አሳስባለሁኝ። ይህንን ቪዲዮ ከመጨረሴ በፊት ሌላው መጠንቀቅ ያለባችሁ ምንድነው? ልክ ፈተናው በሰዓቱ እንደመጣው ሁሉ ፈተናው በሰዓቱ ሰብሚት መደረግ ይኖርበታል። ለምሳሌ 2 ሰዓት የተጀመረ ፈተና 2 ሰዓት ከሆነ የተሰጠው ዱሬሽን 4 ሰዓት ድረስ መግባት ወይም ደግሞ ሰብሚት መደረግ ይጠበቅበታል ማለት ነው። ላይክ ሲስተም ስለሆነ ምንም አይነት ቶለሬት የሚያደርገው ነገር የለም። 1 ሰከንድ ወይም ደግሞ 1 ደቂቃ ቢሆንም ስራችሁን ሰብሚት እንዳታደርጉ ያግዳችኋል። ምክንያቱም ሲስተም ስለሆነ ማለት ነው። 4 ሰዓት ላይ እንዲዘጋ ከተነገረው ከ4 ሰዓት በኋላ ምንም ሪስፖንሶችን ወይም ደግሞ ፈተናዎችን ስለማይቀበል በቻላችሁት አቅም ከ5 ደቂቃ በፊት ጨርሳችሁ ለማስገባት ብትሞክሩ ጥሩ ነው እላለሁኝ። በቀጣይ ሞባይል ስልክ ላይ እንዴት እንደምንጠቀም ደግሞ አሳያለሁኝ። አመሰግናለሁ። መልካም። በቀጣይ ደግሞ ከስልካችን ላይ ሆነን እንዴት ከጉግል ክላስሩም ላይ ፈተናውን መፈተን እንደምንችል እንመለከታለን። በመጀመሪያ ከዚህ ቪዲዮ መጨረሻ ላይ ወይም ደግሞ ዲስክሪፕሽን ላይ የማስቀምጠው ሊንክ ላይ ገብታችሁ ጉግል ክላስሩም የሚባለውን አፕሊኬሽን እንዴት ወደ ስልካችን መጫን እንደምንችል ማየት ትችላላችሁ። እሱን ከጫንን በኋላ ቀጥታ ወደ አፕሊኬሽኑ እንሄዳለን። ጉግል ክላስሩም ላይ ከገባን በኋላ
እዚህ የምታዩቸው ክላስሩሞች ላይ ከረንትሊ እየተማርኩ እገኛለሁ ማለት ነው እንደ ተማሪ። ለዚህ ፈተናው የሚሰጥበት ሴክሽን ላይ ይገባለሁኝ። ያንን ሴክሽን ክሊክ በማድረግ ከገባው በኋላ እንደምናየው ስትሪሙ ላይ አታች የተደረጉ ፈተናዎች መኖራቸውን እንመለከታለን። እስከዛሬ ስንሰራበት ወይም ስንማርበት የነበረ ክላስሩም ከሆነ ሌሎች ማቴሪያሎች አታች ተደርገው ስለሚገኙ ወደ ታች ስክሮል አድርገን ፈተናውን መጨረሻ ላይ ማግኘት እንችላለን ማለት ነው። ወይም ደግሞ የፈተናው ሰዓት ገና ከሆነ ቅድም እንደተናገርኩት ፈተናው ፖስት እስከሚደረግ ወይም ፐብሊሽ እስከሚደረግ ድረስ መታገስ ይኖርብናል። ፈተናውን ካገኘነው በኋላ ክሊክ አድርገነው እንገባለን። እንደምታዩት ሜድ ኤግዛም የሚል አለ። ፕሊዝ ክሊክ ዘ ሊንክ ቢሎው የሚል ትዕዛዝ አለ። አታች የተደረገውን ኤግዛም ክሊክ አድርገን እንገባለን ማለት ነው። ፈተናው ሎድ ሲያደርግ መጀመሪያ ላይ የምናገኘው ከቨር ፔጁን ነው። ከቨር ፔጁ ላይ እንደምታዩት የዩኒቨርሲቲው ስም፣ ስኩል ኦፍ ግራጁዌት ስተዲስ፣ ዲፓርትመንት ኦፍ ኮምፒውተር ሳይንስ፣ ቤዚክ ኮምፒውተር ስኪል፣ ሚድ ኤግዛም የሚል አለ። ጀነራል ዳይሬክሽኖች አሉት። ይሄ አክቹዋሊ ለፕራክቲስ የተዘጋጀ ኤግዛም ነው። እዚህ የተጻፉትን ጀነራል ዳይሬክሽኖች ላይ ብዙ ትኩረት አታድርጉ። ኢሜይል አድሬስ የሚላለ የመጀመሪያ ላይ ቅድም እንደገለጽኩት መምህራን መጨረሻ ላይ ውጤታችንን የሚልኩልን በዚህኛው ኢሜይል አድሬስ ይሆናል ማለት ነው። ትክክለኛ ኢሜይል አድሬሳችንን እናስገባ። ፉል ኔም ላይ ትክክለኛ ስማችንን፣ አይዲ ነምበር እንደዚህ በማስገባት ዲፓርትመንት ላይ ደግሞ ከተቀመጡት ውስጥ የኛው ዲፓርትመንት የሆነውን በመምረጥ ሴክሽን ላይ ቅድም አጽንኦት ለመስጠት እንደሞከርኩት ሴክሽን በጣም በትክክሉ መጻፋችንን እንዳንረሳ። እንደነገርኳችሁ መምህራን ፈተናውን በሚያርሙበት ጊዜ ወይም ደግሞ የእያንዳንዱን መልስ በሚያወጡበት ጊዜ ይህንን ሴክሽን ስለሚጠቀሙ የእናንተን ትክክለኛ ሴክሽን ከአይዲ ካርዳችሁ ላይ ወይም ደግሞ ከጓደኞቻችሁ ከሚመለከተው አካል ማግኘታችሁ እንዳትረሱ። ለምሳሌ ኤም12 መገናኛ ማለት ነው። 12 ማለት 2012 የገባ ነው። ሃይፈን አድርገን 1ፒ ትክክለኛው የእናንተን አስገቡ። 1ፒጂ ኢቢ 10 የሚል አለ። ይህንን ለምሳሌ ነው ያስገባው። ይሄ ማለት ኤም12 መገናኛ ሴንተር ነው። ኤም12 ማለት በ2012 የገባ ተማሪ ነው። አንደኛ ዓመት ፒጂ ኢዝ ፎር ፖስት ግራጁዌት፣ ኢ ኢዝ ፎር ኤክስቴንሽን። ሬጉላር ከሆናችሁ አር ትሆናለች፣ ዊከንድ ከሆናችሁ ደብሊው ይሆናል ማለት ነው። ቢ ኢዝ ፎር ኤምቢኤ፣ ፕሮጀክት ማኔጅመንት ከሆነ ፒ ይሆናል። ኮምፒውተር ሳይንስ ከሆነ ደግሞ ሲ ይሆናል። አካውንቲንግ ኤንድ ፋይናንስ ከሆነ ደግሞ ኤ ይሆናል ማለት ነው። 10 የሚለው ቁጥር ደግሞ ሴክሽናችሁን ይገልጻል ማለት ነው። በትክክል ይህንን ሴክሽን መሙላታችሁን እንዳትረሱ። ከዛም በመቀጠል ፕሮግራም እንመርጣለን። እዚህ ላይ ሁለት አማራጮች አሉኝ፣ ሬጉላር ኤክስቴንሽን የሚል። ይህንን ላይ ኤክስቴንሽን ስለሆነ ያስገባው ሴክሽን ኤክስቴንሽን ብዬ ቀጥላለሁ። እናንተ የራሳችሁን ትክክለኛውን አስገቡ። ሴንተር መገናኛ መካኒሳ መቀሌ የሚል አለ። ነገር ግን ፈተናው ሲዘጋጅ ኮርሱ የሚሰጥባቸው ሴንተሮች በሙሉ እዚህ ጋር እንደ ምርጫ ስለሚመጡላችሁ የእናንተን ትክክለኛ ሴንተር በመምረጥ እንቀጥላለን ማለት ነው። እዚህ ጋር ኔክስት ስንለው የሚያስቸግረን ነገር ካለ ይሄ ማለት ከላይ ያልሞላ ነው ነገር አለ ማለት ነው። ለምሳሌ ይሄ ሙሉ ሴክሽኑን አጥፋውና ታች ወርደን ኔክስት ብንለው ወደ ፈተናው አያስገባንም። ስለዚህ ሁሉንም ጥያቄዎች እዚህ ጋር ያሉትን መጠይቆች በሙሉ መሙላታችሁን እንዳትረሱ። ፔስት ልበለውና ኔክስት ስንል ቀጣይ ወደ ጥያቄው ይገባልኛል ማለት ነው። መልቲፕል ቾይስ ኩዌሽኖች አሉኝ። የመልቲፕል ቾይስ ኩዌሽኑ ትዕዛዝ ወይም ስፔሲፊክ ዳይሬክሽን እዚህ ጋር ተቀምጧል። ፕሊዝ ክሊክ ኦን አንሰር ኦፍ ዮር ቾይስ የሚላለ ጥያቄዎቹን እያነበብኩኝ ይቀጥላለሁኝ። አንዱ ጥያቄ እንደምንመለከተው ጥያቄው አለ፣ አማራጮች አሉት። ከቀኝ ኮርነር ላይ እንደምትመለከቱት ደግሞ ይህ ጥያቄ የሚይዘው ፖይንት አለ፣ 2 ፖይንት ነው። እያንዳንዱ ጥያቄ ላይ የሚይዘው ፖይንትም ተቀምጧል፣ እዛው ላይ ማየት ትችላላችሁ። one of the following is not an input device እንደ ፕራክቲስ። ከዚህ ውስጥ ያው መልስ ብዬ የምወስደውን ያስቀመጥኩኝ አልፋለሁ ማለት ነው። ኦኬ ፈተናውን እንደዚህ ከሰራን በኋላ ቀጣይ ሰብሚት ማድረግ ይጠበቅብኛል፣ ፈተናው ስላለቀ ማለት ነው። እናንተ ፈተናው እስከሚያልቅ ድረስ ጥያቄዎችን ወደ ታች ስክሮል እያደረጋችሁ መስራታችሁ እንዳትረሱ።
ን ሰብሚት ከማለታችን በፊት ይህንን ፈተና አንድ ጊዜ ስለሆነ መስራት የምንችለው ከላክን በኋላ ምንም አይነት ኤዲት ማድረግ ስለማንችል ሰብሚት ከማለታችን በፊት ዋንስ አጌን ሰዓታችንን ተመልክተን ሰዓት ካለን ዋንስ አጌን ቼክ ብናደርግና ያልመለስናቸው ጥያቄዎች ካሉ መቀየር የምንፈልጋቸው መልሶች ካሉ እነሱን በትክክል ማስገባታችንን እርግጠኛ ከሆንን በኋላ ን ሰብሚት ማለት ይጠበቅብናል ማለት ነው። ሰብሚት ስንል you have successfully submitted your exam good luck የሚል መልእክት እናገኛለን። ይሄ ማለት በትክክል ፈተናውን ሰርተን ጨርሰን ልከናል ማለት ነው። እዚሁ ላይ ያለን ስኮራችንን ማየት እንችላለን። ቪው ስኮር የሚለውን ስንነካ እንደምታዩት ከ10 6 አግኝተሃል የሚል ቶታል ፖይንት ላይ ያሳየኛል። የሰራኋቸውን መልሶች ታች ላይ ወርጄ እንደዚህ ጥያቄዎቹን በማየት ምን እንደሰራው ማየት እችላለሁ። እዚህ ጋር ምንም ኤዲት ማድረግ አንችልም ማለት ነው። ለዛ ነው ሰብሚት ከማለታችን በፊት ነገሮችን ማስተካከል የሚጠበቅብን ማለት ነው። በዚህ መልኩ ፈተናችንን ጨርሰን ሰብሚት ማድረግ እንችላለን ማለት ነው። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ አመሰግናለሁ። ይህንን ቻናል ሰብስክራይብ ማድረጋችሁን አትርሱ። ቪዲዮዎቹን ለጓደኞቻችሁ ላልደረሳቸው ሼር አድርጓቸው። እንደዚሁም ላይክ እና ኮመንትም ዊል ቢ አፕሪሺየትድ። ቴንክ ዩ